ስኬት መሆን የምንፈልገውን ትልቁን ምስል በአይምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።